ዛሬ ዘነላችሁ የመጣ ነው ቦሌ ቡልቡላ 150 ካሬ ላይ ያረፈ G+2 ዘመናዊ ቤት ነው። ከመጀመራችን በፊት ለዚህ ቻናል አዲስ ሆናችሁ ሰብስክራይብ እና ላይክ በማድረግ ለብዙ ሰዎች ተደራሽ እንዲሆንልን እንጠይቃለን። ወደ ግቢው ስንመጣ እንደምታዩት ሰፊና ቆንጆ ግቢ እናገኛለን። ሁለት መኪና ፓርክ እናደርግበት በቂ ቦታ እናገኛለን። እዛ ጋር ግሪነሪ ስፔሳችን ነው የሚሆነው። ይሄኛው ሊቪንግ ሩማችን ናቹራል ላይት የሚያገኝበት ዋና ኦፕኒንግ አለ። ይሄ ዋናው መግቢያችን ነው። ወደዚህ ስንመጣ ደግሞ ወደ ትራዲሽናል ኪችን ወደ ቤዝመንት የሚወስደን ኮሪደር ነው የምናገኘው። እዚህ ከስቴሩ ስር ለሰራተኛ የሚሆን ቶይሌት WC ተገጥሞለታል። እንደምታዩት ይሄኛው ወደ ቤዝመንት እና ወደ ትራዲሽናል ኪችን ይወስደናል ማለት ነው። እቃ ስናስገባ በቀላሉ በዚህኛው በኩል ትራዲሽናል ኪችኑን አክሰስ ማድረግ እንችላለን። ወደዚህ ስንመለስ ይሄኛው ዋና መግቢያችን ነው የሚሆነው። እንደምታዩት በጣም የሚያምር በጣም ሰፊ ሳሎን እናገኛለን። መግቢያው ላይ እንደነገርኳችሁ ይሄ ቤት 150 ካሬ ላይ ያረፈውና ስፔሱን በደንብ ተጠቅሞበታል። እንደምታዩት ሰፊ የሆነ ሳሎን፣ ዳይኒንግ እና ኦፕን ኪችን ነው የምናገኘው። በጣም የሚያምር ስፔስ አለን። እዚህ በግራዬ በኩል ወደ ፈርስት ፍሎር የምንሄድበት ስቴርኬዝ እናገኛለን። አጠቃላይ የተጠቀሟቸው ላይቲንጎችም በጣም የሚያምሩ ናቸው። ከዚህ እስከ ዳይኒንጉ ድረስ ያለውን ፍሎር ፊኒሽ ደግሞ በፓርኬ ተጠቅመዋል። እዚህ ኦፕን ኪችኑ የሚጀምርበት ቦታ ጋር ደግሞ ታይልሶችን ተጠቅመዋል ማለት ነው። ይህም ደግሞ ውሃ በቀላሉ እዚህ ውስጥ ከገባብን ለማስወጣት ይረዳናል ማለት ነው። ኦፕን ኪችናችን እንደምታዩት በጣም የሚያምር እየተንቀሳቀስን ማብሰል የምንችልበት ሰፊ ኦፕን ኪችን ነው ያለን። በጥቁር እና ነጭ ከለር ተጠቅሞ በጣም የሚያምር ስፔስ አድርገውታል። ካቢኔቱ የሚያምርና ለቤቱ ደግሞ አዲሽናል ጥሩ ሉክ የሰጠው ነው። ይሄኛው ቅድም ያሳያችሁ ወደ ትራዲሽናል ኪችኑ ይወስደናል። ከዳይኒንጉም ከኦፕን ኪችኑም ቀጥታ በቀላሉ አክሰስ ማድረግ እንችላለን። ምግብ ወደዛ በቀላሉ መውሰድ እንችላለን። የራሱ ቬንቲሌሽን ያለው ነው እና ስናበስልም እንትን የሚያቃጥል ሽታዎችን የተለያዩ ነገር በዚሁ በመስኮት ማስወጣት እንችላለን ማለት ነው። ይሄ በር ደግሞ ቅድም ያልኳችሁ በውጭ በኩል ያስገባናል ማለት ነው። ይችኛዋ በር ደግሞ ቅድም ያሳያችሁ ከፈለግን ይሄኛው ሶስተኛ አክሰስ ይሆናል ማለት ነው። ወደዚህኛው ይሄ ቀጥታ ወደ ቤዝመንት ይወስደናል። ይሄ ደግሞ ትራዲሽናል ኪችኑ ነው። በዚህ ደግሞ ወደ ውጭ መውጣት እንችላለን ማለት ነው። ላይ ከመውጣታችን በፊት ይችኛዋን አንዴ ሳሳያችሁ እዚህ ቤዝመንት ውስጥ የምናገኘው እንደ ስቶር የምንጠቀምበት ስፔስ ነው የሚሆነው። እዚህ ጋር 2000 ታንከር አለን። ላይም ደግሞ ተጨማሪ ታንከሮች አሉን። ስለዚህ ውሃ ምንም አይቆራረጥብንም ማለት ነው። አሁን ቀጥታ ወደ ፈርስት ፍሎር እንሄዳለን። ፈርስት ፍሎር ላይ የምናገኛቸው ደግሞ አራት ቤድሩሞች፣ አንድ ባዝሩም እና ፋሚሊ ሩም ይሆናል። መጀመሪያ የምናገኘው ፋሚሊ ሩማችን ነው። እንደ ቅድሙ አይነት ፓርኬ ማቴሪያል ተጠቅመዋል ለፍሎር ፊኒሹ። የራሱም ወደዚህ በኩል ባልከኒ ያለውና ሰፊ ባልከኒ እስከ 2 ሜትር ድረስ ስፋት ያለው ባልከኒ ያለው ወደ ውጭ ማየት አየር መውሰድ እንችላለን ማለት ነው። ከዚህ ስፔሱን አሬንጅመንታቸው በጣም ቆንጆ ነው። ይሄኛው አንደኛው ቤድሩም ነው። እዚህ ጋር የምናገኘው ቁልፍ ስለሆነ ማየት አንችልም። ሌሎቹን ቤድሩሞች ጋር ስናይ ይሄኛው ኮሪደር ወደ ባዝሩምና ወደ ቤድሩሞች ይወስደናል። ይሄኛው የመጀመሪያው ቤድሩማችን ነው ማለት ነው። እንደምታዩት በጣም ሰፊ የሆነ ቤድሩም ነው የምናገኘው። የራሱም ደግሞ ኦፕኒንግ አለውና ናቹራል ላይትም ያስገባልናል ማለት ነው። የተጠቀሙትን ማቴሪያል ደግሞ በጣም ቆንጆ ማቴሪያል ነው። ይሄኛው
ለዚህ ፍሎር የምንጠቀምበት አንደኛው ባዝሩም ነው እንደምታዩት እዚህ ጋር ሻወር አለ ሻወር ሽንት ቤትና መታጠቢያ በቂ ሆነ ተሰርቶለታል ድሬኔጁ አጠቃላይ በታይልስ ያለቀ የራሱን ቬንቲሌሽን ያለው ባዝሩም ነው ይሄኛው ደግሞ ሁለተኛ ቤድሩማችን ይሆናል ማለት ነው ይሄም የራሱ ክሎዚት የተገጠመለት ከቀድሙ ከየኑ ሰፋ የሚል በዚህ በኩል ናቹራል ላይት እና ቬንቲሌሽን የሚያገኝ እዚህ ጋር አልጋችንን ማድረግ እንችላለን ማለት ነው በሁለቱም ሳይድ ሶኬቶች አሉ በደንብ ጥሩ አድርጎ ሰርቶታል ይሄኛው ደግሞ እዚህ ፍሎር ላይ አራተኛው ቤድሩም ይሆናል ማለት ነው ይሄኛው ከሚለየው የራሱ ባዝሩም አለው እዚህ ጋር ክሎዚት ተገጥሞለታል በዚህኛው ሳይድ ናቹራል ላይት ያገኛል ሶ ሁሉም ሩሞች ናቹራል ላይት ያገኛሉ ማለት ነው ወደ ባዝሩሙ ስንመጣ ደግሞ እንደ ቀድሞ አይነት ይሄኛው የራሱ ሻወር ሽንት ቤትና መታጠቢያ ጠቅቅ ተደርጎ ተሰርቶለታል ኦፕኒንግም አለው ቆንጆ አድርገው ሰርተውታል እንደምታዩት ላይ ደግሞ ወተን ማስተር ቤድሩሙን እናያለን አብራችሁ ኛው ፍሎር ላይ ደግሞ ሰከንድ ፍሎር ላይ የምናገኘው ማስተር ቤድሩም እና አንድ ተጨማሪ ቤድሩም ነው ሶ ምን ያህል ሰፊ እንደሚሆን ማሰብ ትችላላችሁ ማለት ነው እንደምታዩት በጣም የሚያምር በጣም ሰፊ ሆነ ማስተር ቤድሩም እናገኛለን እዚህ ጋር አልጋችን ይሆናል እዚህ ጋር ፉል ሳይዝ ሚረር አለን በዚህኛው ሳይድ ወደ ባዝሩም የሚወስደን እና ሙሉ በክሎዜት የተገጠመ ነው ይሄም ደግሞ የራሱ የሆነ ሰፊ ባልከኒ ያለው ሰፊ ቤድሩም ነው ማለት ነው በዚህ ቆጣ ደግሞ ጧት ላይ ፀሐይ የምናገኝበት ነው የሚሆነው በጣም የሚያምር ኔበርሁድ ነው እንደምታዩት በጣም ጸጥ ያለ ነው በዚህ በኩል ይሄኛውን ከፈለግን እንደ ኦፊስ ማድረግ እንችላለን ወይ ጸሎት ቤት ማድረግ እንችላለን የራሱ ተጨማሪ ክላስ አለው ማለት ነው ይሄኛው ማስተር ቤድሩም በዚህ በኩል ስንመጣ ደግሞ ወደ መታጠቢያ ክፍል ይወስደናል ማለት ነው እንደምታዩት በጣም ሰፊ ነው እስካሁን ካየናቸው ባዝሩሞች እዚህ ጋር ሁለት ስታንዲንግ ሻወር የምናረግበት ስፔስ አለው እዚህ ጋር ደብል ቫኒቲ የሆነ መታጠቢያ ስፔስ አለው ይሄኛው ቶይሌታችን ነው እዚህ ጋር ደግሞ ጃኩዚ ገንዳ አለን ማለት ነው በጣም ሰፊ ነው እንደምታዩት በጣም ያምራል ከላይ ደግሞ የሲሊንጉ ላይ ደግሞ እንደ ውድን ቴክስቸር ያላቸው ነገሮችን ተጠቅመዋል ማስተር ቤድሩማችን ይሄንን ይመስላል ሶ ይሄኛው ኮሪደር ደግሞ አንድ ቤድሩም ያልኳችሁ ወደዚህ ወስደናል ማለት ነው ይሄኛው ተጨማሪ አንድ ቤድሩም አለን ማለት ነው እዚህ ፍሎር ላይ የራሱ ባዝሩም አለው ክሎዚትም ተገጥሞለታል በጣም ቆንጆ አድርገው ሰርተውታል በዚህ በኩል ኦፕኒንግ ያገኛል ላይት ያገኛል ማለት ነው ናቹራል ላይት ይሄኛው ደግሞ የራሱ ባዝሩም አለው ማለት ነው ሶ ሶስት ቤድሩሞች የራሳቸው ባዝሩም አላቸው ማለት ነው በጣም የሚያምር ቤት ነው እንደምታዩት ይሄኛው ደግሞ ወደ ቴራስ ይወስደናል እዚህ ጋር የምናገኘው ደግሞ ከማስተር ቤድሩማችን ፊት ለፊት ወደሚወስደን ኦፕን ስፔስ ነው እንደምታዩት አየር መቀበል ከፈለግን እዚህ ጋር ወተን አየር መቀበል እንችላለን ማለት ነው ይሄኛው ስቴር ደግሞ ወደ ላይኛው ወደ ቴራስ ይወስደናል ወደ ቴራሱ ስንመጣ ደግሞ ሙሉ ኔበርሁድን ከዚህ ሆነን ማየት እንችላለን እዚህ ጋር እንደምታዩት 2000 ታንከር አለ ቀደም ያልኳችሁ ማለት ነው ቤዝመንት ላይም ቴራሱ ላይም ታንከር አለን ሶ ውሃ አያሳስበንም ማለት ነው ኔበርሁዱን ማየት እንችላለን ልብስ ማስጣት እንችላለን ፀሐይ ስለሚያገኝ በደንብ ስፔሱ እዚህ ጋር ልብሳችን ማስጣት እንችላለን ማለት ነው በዚህኛው በኩል ቪዲዮ ላይ እንደምታዩት ወደ አስፋልት የወጣ ነው ሶ የአስፋልቱ ግልባጭ ነው ማለት ነው በዚህኛው በኩል ደግሞ ፍሮንቱ ደግሞ ጭር ያለ ለመኖሪያ ምቹ የሆነ ስፔስ ነው ማለት ነው ቪዲዮ እንደወደዳችሁ ተስፋ እናደርጋለን ይህ ቤት የሚገኘው ቦሌ ቡልቡላ አካባቢ ነው 150 ካሬ ላይ ያረፈ ሲሆን በውስጡም ደግሞ 7 ቤድሩሞች አሉት ማለት ነው እንደምታዩት ጥሩ ተደርጎ ጥንቅቅ ተደርጎ የተሰራ ቤት ነው ዋጋውም ደግሞ 45 ሚሊዮን ነው የሚባለው ሶ መደራደር ማየት የምትፈልጉ ሰዎች ስክሪኑ ላይ በምታዩት ስልክ ኮንታክት ማድረግ ትችላላችሁ እንደዚህ አይነት ቪዲዮዎችም ደግሞ በየሳምንቱ ስለምንለቅ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ ሳምንት እስከምንገናኝ መልካም